እንደምን አደራችሁ? እንኳን ደህና መጣችሁ። የተከበሩ አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር፣ የተከበሩ ዶክተር አብርሃም በላይ የመከላከያ ሚኒስትር ሚኒስትር፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ አምባሳደሮች፣ ዲፕሎማቶች፣ የዓለም አቀፍ ኮሚኒቲስ፣ የተከበራችሁ ባለሀብቶች፣ ነጋዴዎች፣ ምሁራን፣ ተማሪዎች፣ አትሌቶች፣ እዚህ የተገኛችሁ የጤና ባለሙያዎች፣ በተለያየ የሙያ ዘርፍ የተሰማራችሁ ባለሙያዎች፣ አባት አርበኞች፣ እዚህ ፕሮግራም ላይ የታደማችሁ ውድ የከተማችን ነዋሪዎች፣ በመቶ አርባውም ሳይቶች ላይ በዚህ ሰዓት ችግኝ እየተከላችሁ ያላችሁ የከተማችን ነዋሪዎች፣ ዛሬ በዚህ በተቀደሰና ታላቅ ፕሮግራም ላይ ስለታደማችሁ በራሴና በከተማው አስተዳደር ስም እጅግ አድርጌ ላመሰግናችሁ ወዳለሁ። ነገን ዛሬ እንትከል ብለው ክብር ጠቅላይ ሚኒስትራችን ለመላው ኢትዮጵያውያን ባደረጉት ጥሪ ዛሬ ከ500 ሚሊየን በላይ ችግኞች ይተከላሉ። እኛም እንደ ከተማ አስተዳደር የኢትዮጵያ ተምሳሌትነታችንን እጅግ ከፍ ባደረገ መንገድ ዛሬ ከ4 ሚሊየን ችግኝ በላይ በ140 ቦታዎች ላይ በተደራጀና በተቀናጀ መንገድ እንተክላለን። ዛሬ የምንተክለው ችግኝ የነገ ምግባችን ነው። ዛሬ የምንተክለው ችግኝ የምግብ ዋስትናችንን ማረጋገጫ ነው። ዛሬ የምንተክለው ችግኝ ነገ ባየር መዛባት ምክንያት ወይም ባየር ብክለት ምክንያት የሚመጣውን በሽታ መከላከያ መድኃኒታችን ነው። ዛሬ የምንተክለው ችግኝ ባየር መዛባት ምክንያት የሚመጣውን አደጋ መከላከያ ጋሻችን ነው። ዛሬ የምንተክለው ችግኝ የነገ ጥላ ከለላችን ነው። ዛሬ የምንተክለው ችግኝ የነገ የከተማችን ውበት መወዳደሪያ አቅማችን ነው። ዛሬ የምንተክለው ችግኝ ኢትዮጵያውያን አንድነታችንን የምናሳይበት ትልቅ መድረክ ነው። ዛሬ የምንተክለው ችግኝ ከተባበርን ምን ልንሰራ እንደምንችል ለዓለም የምናሳየውና የምንናገርበት ቋንቋችን ነው። ስለዚህ ሁላችንም በአንደኛው ዙር ወይም ባለፈው 4 ዓመታት ውስጥ ከ25 ቢሊየን ችግኝ በላይ በመትከል ትልቅነታችንን እንዳሳየን ሁሉ በዚህኛው ዙር ደግሞ ተጨማሪ 25 ቢሊየንን በመትከል 50 ቢሊየን ለመድረስ ነውና ዛሬ ብቻ በአንድ ጀንበር 500 ሚሊየን በመትከል ደግሞ ለዚህ ትልቅ መሰረት የምንጥልበት ስለሆነ ሁላችሁንም ዝናቡ ሳይበግረን፣ ብርድ ሳይበግረን፣ ፀሐይ ቢመጣ ፀሐይ ሳይበግረን እጅግ እልህ በተሞላበትና በተባበረ ክንድ ችግኞችን እንትከል። ችግኝ ብቻ ሳይሆን ታሪካችንን እንትከልላለሁ።